deliği cehenneme ve icceli aynı. Ve icce yarlı deme nisati meyagin yok. Balice gıda idem biçana. Affini aydı. Aya vat mitini. Affini. Ketefetro hegge tek edda. İnken alba. Yone sira atno. Farciro da ura galattim. Tekço songoni. Talo inni affiratar. En şişiti nak ume kerasi gar tare. Yenna to çune tamla kutta. Kezi menderi atafav yalitişo. ቤተሰብ እንደዚህ ይወደድ በጣም ደስ ይላል። ወማ ጦሲ ፉሌ አጉሬ እኔ ዲማጭሼ ሞት ካሎ የተባለ አውሬ እጎን ያስቀምጨ አንተን የሚጠብቅበት ምን ምክንያት አለ? አሎ አልባላ አንኒ አላለ ጆሪ አላለ ፉሽ ቢሩ ተዚዘን ሞን ይያቶት ይያቶት ቡሮ ምትገረ ታይኒ አላሉ ፉሎ አላሉ ፉሎ ዳይሩሽ ዶክተር አይደለሽ? በቅዱ መሰረት ስራው ማስከርት ይችላልሽ። እኛም ባለን ስሜት መከተል እንደጠኛል። ይሄን መልሹን መጨረስ ማትቺ ጠንካራ ሴት አይደለሽ? አንቺም በባዶ ሜዳ ከምትንከራተቺ ያንቺም ጉዳይ በጎሳው ሸንጎ ይታያል እንጂ ይመጣል። ፍን ዲጎ ሲፋ ስሜ ዲጎ ሲፋ ሳይሆን ድጎ ፋሲ ነው። ጪ የሚዘማኝ አንድም ሲዳማ የለምና ማጋኖ አፊቶ